ሰላምታይ ይድረስ ናፍቆቴን ያስረዳ በትዝታ ጭነት ስንት እንደምጎዳ ዘወር ብዬ ሳየው ትዝ ይለኝ የጥንቱ ያሳለፍነው ቀን ሲሰማኝ በበርቶ ሐዘኑም ደስታውም ብዙ በማሰቤ ትዝታው ምግብ ሆኖኝ አልቀረም መጥገቤ። በቂ ነው በጣም። እንከኖቹን ዝም ብለን እናገር እንጂ በጣም ጥሩ ጎኖቹ ይበዛል። በጣም ቆንጆ ድምፅ አይነ ከጋሽ ጥላሁን ቅላጼዎች ትተ በራስ ለማድረግ የሞክርከው ነገር በጣም አስደስቶኛል። በጣም አሪፍ። በርታ። ከዚህ በኋላ በቃ መድረክ ላይ ሰዎችን የማስደሰት ነገሩ ላይ ትንሽ ፎከስ ብታደረግ ጥሩ ነው የሚሆነው። ግን በጣም ጥሩ አቀራረብ። እድሜ ስንት ነው? 19 20 ስንት ነው? 20 ለአንተ እድሜ ይሄ አጫዋወትና ይሄ ጆሮ በጣም ትልቅ ነገር ነው። በጣም ቆንጆ ጆሮ አለህ። ሙዚቃውን አውቀኸዋል፣ በልተኸዋል እና የሚያስገርም ነው፣ የሚያስደስት ነው አቀራረብ። አንድ ነገር በጣም ማጥናት ያለብህ ጉልበት ይኖርህ። ከዚህ በላይ ደግሞ የበለጠ ጉልበት አቅም ሲኖርህ የበለጠ በጣም ጥሩ ድምፅ ነው የሚወጣ እና በርታ፣ አጥና። ምን ያህል ጊዜ ተጫውታል መድረክ? ምንም አልተጫወትክም መድረክ ላይ ወጣ አታውቅም። እንደዛ ከሆነ በጣም አስደናቂ ነው። ጥሩ ነው። ፈታ ፈታ አትፍራ። ኮንፊደንስ ግን እንደዚህ እያደረከው ስለዚህ ያው ተሰጥቷል። እሺ፣ በጣም አሪፍ። እሺ፣ ደስ አለ። እንኳን አብሮ ደስ አለ። ጥላገር ሰንት ወደዋል። በጣም በጣም ነው ወድ። በተለይ መምህራን ኮሌጅ ነው ማለት ዘንድሮ የመጀመሪያ ዲግሪን ይዛለሁ። በየመንገዱ እየሄድክ ትዘፍናለህ። ትልቅ ሰዎች እያዙ ያዘፍነዋል። ከዛ በትምህርት ሰዓት ደግሞ ያው መዝፈን አይችልም፣ ግን ከዛ ስትወጣ ማታ ማታ ምናምን ለፈለግከው ሰው ያናደደም አንጀትን ያቃጠለውም ካለ ያስደሰተም ካለ በሙሉ ቀጥታ ለካሜራው እያየህ መልእክትን አስተላለፍ። ያው በቃ ለቤተሰቦቼ በጣም አመሰግናለሁ እዚህ ላበረታቱኝ ለወደዚህ እንድመጣ። አንድ ሰው ደግሞ አለማበረታቱ በውስጥ ይቀመጥስ